በኋላ የምንጭ ውሃ እንደምትናፍቅ አምላክ ሆይ ነፍሴም እንዲሁ አንተን ትናፍቃለች። ነፍሴ አምላክን ሕያው አምላክን ተጠማች። መቼ ደርሼ ነው የአምላክን ፊት የማየው? ሰዎች ቀኑን ሙሉ አምላክህ የት አለ ባሉኝ ቁጥር እንባዬ ቀንና ሌሊት ምግብ ሆነኝ። ነፍሴ በውስጤ እየፈሰሰች እነዚህን ነገሮች አስታወስኩኝ። ታላቅ ሕዝብ ወደ እግዚአብሔር ቤት እየመራሁ በእልልታና በምስጋና መዝሙር በአእላፍ ሕዝብ መካከል እንዴት ከሕዝቡ ጋር እሄድ እንደነበር ትዝ አለኝ። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወቂያለሽ? ተስፋሽን በአምላክ ላይ አድርጊ። አዳኜና አምላኬን ገና አመሰግነዋለሁና። ነፍሴ በውስጤ ተክዛለች። ስለዚህ በዮርዳኖስ ምድር በአርሞኒየም ከፍታ በሚዛር ተራራ አስብሃለሁ። በፏፏቴህ ማስገምገም አንዱ ጥልቅ ሌላውን ጥልቅ ይጣራል። ማዕበልህና ሞገድህ ሁሉ ሙሉ በሙሉ አጥለቀለቀኝ። እግዚአብሔር ምሕረቱን በቀን ያዛል፣ ዝማሬውም በሌሊት በእኔ ዘንድ አለ። ይህም ለሕይወቴ አምላክ የማቀርበው ጸሎት ነው። እግዚአብሔር አለቴን ለምን ረሳኸኝ? ጠላትስ እያስጨነቀኝ ለምን በሐዘን እመላለሳለሁ እለዋለሁ። ጠላቶቼ ቀኑን ሙሉ አምላክህ የት አለ እያሉ በነገር ጠዘጠዙኝ፣ አጥንቴም ደቀቀ። ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወቂያለሽ? ተስፋሽን በአምላክ ላይ አድርጊ። አዳኜና አምላኬን ገና አመሰግነዋለሁ።